ጤና ስጥልኝ የተከበራችሁ ውድ አድማጮቻችን፣ ይህ አንድ ሰዓት ተኩል እንደማመጥ ዝግጅታችን ነው። ከዝግጅታችን ጋር አብራችሁኝ እንድትቆዩ የምጠይቃችሁ ደግሞ አለምነህ ዋሴ ነኝ። እንደምን አደራችሁ? እንደምን ዋላችሁ? እንደው ከሰዓቱ አንጻር ምሳ እንዴት ነው ልላችሁ እፈቅዳለሁ። መቼም ምሳችሁን ማባያው ቢራን ቁንጭት እያላችሁ እንግዲህ ፕሮግራማችንን አብረን እንኮመኩማለን። የዛሬው ፕሮግራማችን ርዕስ ትንሽ ለየት ይላል። ኮላቡፍ ጉዲት የሚሰኝ ነው። ኮላቡፍ ዓለም አቀፍ አወዛጋቢ የናይል ልጅ ናት። ይቺ ሴት ማናት? አድማጮች ዛሬ ታውቃላችሁ። ኮላቡፍ ጉዲት ዓለም አቀፍ አወዛጋቢዋ የናይል ልጅ ከታሪኳ ጋር ያገናኘኝ በመጪው የካቲት ወር በፈረንጅ ፌብርዋሪ 11 ሁለተኛ የሙት ዓመቷ ስለሚከበርላት አሜሪካዊቷ የድምፅ ጽዋ ዘ ቮይስ ዊትኒ ሂውስተን ታሪክ በኢንተርኔት ድረገጽ ሳስስ ነበረ። ይቺ በማይክል ጃክሰን መሳነት የፖፕ ንግሥት ትባል የነበረችና በመላው ዓለም ከ170 ሚሊዮን ያላነሰ ቅጂ የሸጠች ታላቅ ከያኔ፣ እነሱ እንደሚጠሯት የዲቫዎች ዲቫ፣ ለአስከፊ መጨረሻዋ የዳረጋት ቦቢ ብራውን ከተባለው ከርካሳ የአርኤንድቢ አቀንቃኝና ራሱን የጣለ እጸኛ ጋር የመሠረተችው ትዳር ነው ተብሎ በብዙዎች ዘንድ ይታመናል። እኔ የማንም መልአክ አይደለሁም፣ እንደ ማንኛውም ሰው ተራ ሟቲ ነኝ፣ ፍቅሬም እሱ ነው ብትልም የሰማት አልተገኘም። በኋላ ላይ ግን ከአስር ዓመት ጋብቻ በኋላ በኦፕራ ዊንፍሬ ፕሮግራም ላይ ቀርባ እጼ እሱ ነው፣ ሱሴ በሽታዬ እሱ ነው ብላ እንዳወገዘችው ደግሞ እናውቃለን። በፈረንጅ 1992 በተሠራውና በመላው ዓለም መሬት ንቅንቅ ሽያጭና ተወዳጅነት በተቀዳጀው ዘ ቦዲጋርድ ፊልም ላይ ዊትኒ በሌላ ስልት የተጫወተችው የዶኒ ፓተን አይ ዊል ኦልዌይስ ላቭ ዩ ዘፈንና ዘፋፍኗ ርቀት፣ ልቀት፣ ዝልገትና ስበት አልባ ተንሳፋፊነት የዚችን ጥቁር አሜሪካዊት የፖፕ ንግሥት ማንነትና ምንነት በውድም ሆነ በግድ ለመወሰን የበቃ የሕይወቷ ትልቁ ከፍታ ነጥብ ሆኗል። ይህ ዜማዋና ፊልሙ ተጣምረው ከሰው ሁሉ ራስ በላይ የሰቀሏት ቦታ ላይ ሆና ሳለ አሜሪካ ከርካሳ ካለችው ቦቢ ብራውን ጋር ጋብቻዋን መቀጠሏ የፈጠረው ሕዝባዊ ኩምታ በአንድ በኩል እያሰቃያት ሳለ በሚስቱ ሰማየ ሰማያት የዘለቀ ከፍታ ጥላ ስር ወድቆ አንሶ ጥፍር ውስጥ የገባው ባሏ ቦቢ ብራውን የበታችነት መንፈሱ ደግሞ በሌላ በኩል እየቆጠቆጣት ቀጠለ። እኔ መቼም እናምንም ሚስ ብራውን ነኝ ብላውም አልተበረታታም፣ ሊበረታታም አልቻለም ነበረ። አስገራሚ ነገር ግን ይህ አይደለም። ንግሥታችንን በእጽ አስክሮ ከሰው ተራ ወጣች። ይዟት ጠፋ የተባለውን ባሏንም ከበታች። አዲስና የመጨረሻ ሥራዋን አይ ሉክ ቱ ዩ አልበምን ባወጣችና ከእጽ ነፃ መሆኛ ተቋም ውስጥ ሕክምናና ክትትል ጀመረች ከተባለ በኋላ መዳኗ ከተበሰረ በኋላ በደማ ውስጥ በተከማቸ ኮካይን፣ ሌሎች ክኒና ክኒኖችና በአልኮል መጠጥ የተነሳ በተፈጠረባት ልብ ድካም በቢቨርሊ ሂልስ ሂልተን ሆቴል ክፍሏ የመታጠቢያ ገንዳዋን የሞላው እጅግ የፈላና ከአስክሬኗ ላይ እንደታየው ቆዳዋን የገሸለጠው ፍልውሃ ውስጥ በፊቷ ድፍት ብላ ተደፍቃ ሙታ መገኘቷ ብቻ አልነበረም አስገራሚው ነገር። አስገራሚው ነገር ከያኔዋ የዓለምን ጥሞና በተቆጣጠረችበት ከ1992 አንስቶ በቦዲጋርድ ፊልም ማለት ነው ኬቪን ኮስትነርን ማስታወስ ተገቢ ነው፣ በከርካሳ ባሏ ቦቢ ብራውን ላይ ጥርስ የነከሰና ይንቀልህ ከሚሉ
ተራጋሚ ሚሊዮኖች አድናቆቿ በተለየ አንድ ህቡ አንድ በራሱ አንድያ ነፍስ ከታላቋ ሌላ ያለ አሜሪካ ጋር በፈጠረው ፍልሚያና በፈጠረው ጀብዱ የዓለምን ዝንባሌና መንፈስ አካሄድ የናጠና የቀየረ አንድ እንግዳ ሰውም እንዳድናቂዎቿ ሁሉ ከያኒዋን የሚያደንቅና እንደ ከያኒዋ አድናቂዎች ሁሉ ባሏን ብራውንን የሚጠላ ከነሱም ባለፈ ከመጥላት አልፎ እንደ ደብተር ሉክ ገንጥሎ ሊጥለው የቆረጠ አንድ ሀያል ግን እርኩስ ሰው እንደነበረ መገለጥ ነው። ኦሳማ ቢንላደን የአልቃይዳ ራስ የ9/11 ዓለም ለዋጭ ክስተት አደራጅ ከፋይና አስፈጻሚ ዊትኒ ሂውስተንን በእጅጉ ይመኛት ሊያገባትም ያለማትና ይዘጋጅላት ነበረ። ምንጭ ካላችሁኝ ኮላፑፍ ማንነት የሰዋራ ኦሳማ ቢንላደን የአንድ ወቅት እቁባት የአሜሪካ ነጭ መራሽ ሚዲያዎች እንደሚሉት ደግሞ የለም እቁባት ሳይሆን የቢንላደን እስረኛ የወሲብ አገልጋዩ የነበረች የጭንቀት ኮላቡፍ ራሷን የምትገልጸውና የምትጠራው የናይል ልጅ ብላ ነው። ይችን ዕውቅና ተሸላሚ ደራሲ ገጣሚ የሴት መብትና የጥቁር መብት ተከራካሪ ከዕውቅና አውጥቶ ወደ ዓለም አቀፍ አወዛጋቢ ሴትነት ወደ ኮላቡፍ ጉዲጅ የቀየራትን የቢንላደንና የእሷን ውሽምነት ታሪክ ከተጨዋወትን በኋላ ስለ ናይል ልጅነቷ ሚስጥር እንመጣለን። ኮላፑፍን የአባይ ናይል ያደረጋት ማንነቷ ምንድን ነው የሚለውን እንፈታለን። ኮላፑፍ ጉዲድ በፈረንጅ 2001 የ9/11 አስፈጻሚው ቢንላደን ከአስር ዓመታት ድብብቆሽ በኋላ በፈረንጅ 2011 ሜይ 2 ፓኪስታን አቦታባድ ከተማ ውስጥ በአንድ ሰቀላ የግንብ አጥር ቤት መኝታ ክፍል ውስጥ ያለ ክላሽንኮቭ ባለበት ሰዓት በደረቅ ሌሊት ተሰርቀው በገቡ ሲልስ የተባሉ ሄሊኮፕተር ወለድ የአሜሪካ ባህር ኃይል ኮማንዶች ተኩስ ልቡና ራሱ ላይ ተመቶ ከመሞቱና አስክሬኑ ባህር ላይ ከመጣሉ 5 ዓመት በፊት በ1996 በኢትዮጵያ 88-89 በሰሜን አፍሪቋ ሞሮኮ ውስጥ ነበረ። የዓለማችን ታላላቅ ሚዲያዎች እነ ሮይተርስ፣ ሲኤንኤን፣ ኤንቢሲ፣ ኤቢሲ፣ የእንግሊዙ ሰንዴ ታይምስ ወዘተ ከዊትኒ ሂውስተን ሞት ዕለት አንስቶ የተረባረቡበት ታሪክ የተካሄደው የታሪኩ ምንጭ ደግሞ ዳያሪ ኦፍ ኤ ሎስት ገርል ዘ ኦቶግራፊ ኦፍ ኮላፑፍ የሚለው መጽሐፍ ነበረ። የጠፋችው ልጅ ማስታወሻ የኮላፑፍ ግለ ታሪክ እንደማለት ነው የመጽሐፉ ትርጉም። ደራሲዋ በ2006 ዓ.ም ያሳተመችውና ሃርፐርስ መጽሔት የመጽሐፉን ከፊል ክፍል ያስነበበው ይህ መጽሐፍ የመገናኛ ዘዴዎች ዘገባ ምንጭ በመሆን አገልግሏል። ብዙዎቹ መገናኛ ብዙሃን ታሪኩን የጠቀሱት ሃርፐርስ በግልባጭ ካተመው ተነስተው ነው። ጸሐፊዋ የሽብር ራሱ የእኩዩ ሀያል ኦሳማ ቢንላደን እቁባት በነበረችበት በፈረንጅ 1996 ስለ ሰውየው ከምታስታውሳቸው አንገብጋቢ ፍላጎቶች መካከል አንዷ ዊትኒ ሂውስተን ነበረች። በነገራችን ላይ በዊትኒ ሂውስተን ፍቅር ከሚቃጠሉ የዓለማችን ድንቅ ሰዎች አንዱ ደግሞ ሌላው ራሱ ማይክል ጃክሰን እንደነበር ይዘገባል። ስላልጠየቅኳት ቆጨኝ ብሎ ያውቃል አሉ። እሱ ሲዘናጋ ወይም ደግሞ ከማይክል ጃክሰን ጋር በሱ ቤት ኔቨርላንድ አብራ በመኖር ለሳምንታት በፍቅር ውስጥ ነበሩ ብሎ የተናገረው የራሱ የማይክ ቦዲጋርድ እንዳለው በኋላ ላይ
ላገባሽ እፈልጋለሁ ማለት ባለመቻሉ ይቺ ቆንጆ ለተወሰነ ጊዜ የወንድሙ ጀርሜን ፍቅረኛ ለመሆን በቅታ ነበር። ወደ ታሪካችን እንመለስ። ሙዚቃ እኩይ ነው ቢልም አለች ውስጥ አዋቂዋ አፍሮ አረብ አሜሪካዊቷ ኮላቡፍ በመጽሐፏ። ሙዚቃ እኩይ ነው ቢልም አንድ ቀን ብዙ ወጪ በማውጣት ወደ አሜሪካን አገር ለመሄድና ከታላቋ ከያኒ ዊትኒ ሂውስተን ጋር ለመገናኘት እንደሚሞክር ይናገር ነበር አለች። ይሄ ለኔ የማይቻል ነገር አይመስለኝም አለ ሲቀጥል ትላለች ቡፍ። ከካርቱም ከተማ ወጣ ብሎ የሚገኘውን የተንጣለለ ቪላ ቤቱን ኦሳማ ቢላደን ለዊትኒ መስጠት እፈልጋለሁ ብሏት ነበረ። ዊትኒን በማግባት የእሱ የራሱ ለማድረግ ሲል በቆዳ ቀለም ላይ የቢላደን ቤተሰቦች የነበራቸውን ገደብ ሊጥሰው ዝግጁ መሆኑንም አጫውቶኛል ነው የምትለው በመጽሐፏ። እሷን አጠገቡ አስቀምጦ በምስጠት ስለ ዊትኒ ያለውን አምሮት በሚያወራበት ወቅት እሷ እኮ ቦቢ ብራውን የሚባል ባላላት ባለትዳር መኮናት ብዬ ለማስታወስ ተገድጄ ነበረ እንደ ቀናትም አድርጎኝ ትላለች። ከሱ አንደበት በቋሚነት የሚጠቀስ ስም ቢኖር ካፉ የማይወጣ እንደ ማስቲካ የሚያላምጠው ስም ቢኖር አለች ኮላቡፍ ጉዲት ዊትኒ ሂውስተን ነበረች። እንዴት ቆንጆ ናት! ፈገግቷ እንዴት ያምራል! በአሜሪካ ባህልና በዚህ ቦቢ ብራውን በሚባል ሰው ተጽዕኖ ስር ባትወድቅ ኖሮ እውነተኛ እስላማዊት ሴት ናት ይለኝ ነበር። ይህን ጊዜ ቦቢ ብራውንንስ ምን ልታደርገው ነው ታዲያ ስለው ወደዛ ተጠርጎ ይጣላል አለኝ። በዚህም የመግደል እቅዱን አጫወተኝ ስትል ጽፋለች። አንድ ቀን ደግሞ ትላለች አሜሪካና ዓለም ለድፍን 10 ዓመታት ፈልገው ያጡትንና እሷ ግን ክንዱን ያንተረሰኝ ነበር ስለምትለው ረጅሙ ሪዛሙ ቢላደን ትረካዋን ስትቀጣል። አንድ ቀን የተሠራሁትን ሹርባ አይቶ በንዴት አረፍ አደፈቃ። ምክንያቱ የፈረደባት ዊትኒ ነበረች። ዊትኒ እኮ አትቆነገልም ማለት ትላለች። ዝንጀሮ ብቻ ነው ሹሩባ የሚሰራው አለኝ ሲቀጥል። በሕይወቴ ካየኋቸው ሴቶች ሁሉ ዊትኒን የሚያህል ቆንጆ አላጋጠመኝም፣ ሹሩባም አትሰራም ማለት ነው። ከዛሬ ጀምሮ አንቺም ጸጉርሽን እንደ እሷ እንድትሰር ብቻ ነው የምፈልገው። ድጋሚ ሹሩባ ከተሰራሽ ጸጉርሽን በጣት ያልነካውም እኔ ቢላደን አለኝ ትላለች። ከየመን የተነሱትና ወደ ሳዑዲ አረቢያ የተሰደዱት በፈረንጅ 1930ዎቹ ማለት ነው። ከዛም ከወደብ ተሸካሚነት ተነስተው የመካና መዲናን እንደዚሁም የኢየሩሳሌምን አላስካ መስጊዶች እስከ ማሳደስና የንጉሥ ሳውድን ቤተ መንግሥት እስከ ማነጽ የደረሱ የኮንስትራክሽን ድርጅት ባለቤትና ቢሊዮነር ከሆኑ አባቱ 50 ገደማ ልጆች መካከል ከሶሪያዊቷ ሚስታቸው የሚወለደው 17ኛው ልጃቸው ኦሳማ ቢላደን ከእናቱ ማኅፀን እንደወጣ ወደ አፉ የገባለት የወርቅ ማንኪያ የሆነ ደልቃቃ ሀብታምና ሚሊዮነር ቢሆንም የሕይወት ዘመኑን ማንነትና ሕልውና የወሰነው ግን ድኅረ 9/11 እስከ አቦታባድ ድረስ ያሳለፈው ሪዛም እንደ መናኝ ባህታዊ ሥራ ሥር ብቻ በጥሶ የሚበላ የዋሻ ነዋሪ ስደተኛ የቶራ ቦራ ክላሽ ታጣቂ ረጅም ዱላ ተመርኩዞና የአፍጋን ገጠሪዎችን ካኪ ለብሶ ከተራራ ተራራ ሲወጣ ሲንጠላጠል የሚታይ ስር ነቀል ሃይማኖተኛና የቆረጠ የሌለ ኃያሉ አሜሪካ ተፋላሚ የአልቃይዳ አዛዥ ከፋይ ተዋጊና አዋጊ የመሆኑ እንቆቅልሽ ነበር። ታዲያ ይህ ሰዋራ እኩይ ግን ኃያል የአልቃይዳ ራስና ኮላቡፍ እንዴትና የት በምን ሁኔታ ተገናኙና
አንሶላ ሊካፈፉ በቁ። ለመሆኑ ኮላቡ ፍራሷ ማናት? ይጠብቁ። ስለማንነቷ የቢንላደን እቁባት ስለመሆኗ እንደዚሁም የፈረንጅ ጋዜጠኛ ሴቶች አረዳድ ደግሞ የለም የጭንገረድ ነችች ያሰኛትን ታሪክ አጀማመር ከራሷ ብዕር እየቀነጨው አቀርባለሁ። ኮላቡፍ የናይሏ ሴት ውድ አድማጮች፣ በጥቁር አሜሪካን ወላጆች ቤት ውስጥ በጉድፈቻ ያደገች፣ ሱዳን ውስጥ የተወለደች፣ በእናቷ ኢትዮጵያዊና በአባቷ ግብፃዊት የሆነች ሴት ናት። ታሪኳ ይቀጥላል። አይሁኖሬስ ላቢዩን ታለግነ የኦሳማ ቢንላደንና የዝችን ልዩ አቀንቃኝ የፍቅር አምሮት የተረከችልን ኳላቡፍ የልጅነት ስሟ ናኢማ ቢንት ሐሪት ሲርካ ይባል ነበር። የተወለደችው በፈረንጅ 1961 በኢትዮጵያ 1953ና 54 ሱዳን ኦምዱርማን ከተማ ውስጥ ነበር። ወላጅ አባቷ ሐሪት ቡአፋሩክ የተባሉ ግብፃዊ የከርሰ ምድር ተመራማሪ ሲሆኑ፣ እናቷ ደግሞ ጂዲ የተባሉ የቤት እመቤት ኦሮሞ ነበሩ። ታሪኩ እንደሚለው የያኔዋ ናኢማ ከወላጆቿ ጋር በደስታና በተድላ መኖር የቻለችው እስከ 9 ዓመቷ 1978 በኢትዮጵያ 1960ና 61 ድረስ ነበር። ምክንያቱ ይዘገንናል። የሱዳን መንግሥት የሰሜኑ በጊዜው ያካሄድ የነበረውን የባሪያ ፍንገላ አባቷና እናቷ አምረው ይቃወሙ ነበር። ለዚህ አጸፌታም የገዛ ልጃቸው ፊት በጥይት ተረሸነ። በዓመቱ በ1979 የአስር ዓመት ልጅ ሳለች በዩኒሴፍ አማካኝነት ማርቪን እና ክላውዲን ጆሃንሰን የተባሉ ጥቁር አሜሪካውያን ባልና ሚስቶች የጉዲፈቻ ልጅ አድርገው ወደ ዋሽንግተን ወሰዷት። ከሱዳን እስከ 14 ዓመቷ ድረስ እንግሊዝኛ አትናገር እንደነበር ጽፋለች። አፍታቸው በአረብኛ ቋንቋ ነው። ስለ ባሪያ ፍንገላ ስትናገር እዚያ ሱዳን ውስጥ በነበረችበት ጊዜ በይፋ አረቦች ጥቁሮችን በባርነት እየፈነገሉ በሰንሰለት እያሰሩ የቤታቸው ጓሮ ውስጥ እንደ ዶሮ ከምረው ካስቀመጡ በኋላ ወደሚያከፋፍሉበት ሽያጭ ቦታ ይወስዷቸው እንደነበረ አምርራ ጽፋለች። በ1993 በፈረንጅ በኢትዮጵያ 85-86 የአሜሪካ ልግነት አገኘች። ለማዳም እንደደረሰች ማለት ነው። በዓመቱ የሞዴሊንግና የትወና ሙያ ለመቀጠልና ለማራመድ ወደ ሰሜን አፍሪቃ መጣች። በ1996 ራሷን ሌላዋ የሰሜን አፍሪቃ አገር ሞሮኮ ውስጥ አገኘች። በኢትዮጵያ 88-89 ሙሉ አድማጮች ኮላቡፍ ኤንቢሲ በተሰኘው የአሜሪካ ቴሌቪዥን ዴይስ ኦፍ አወር ላይቭስ የሕይወታችን ቀናቶች በሚል የሚታወቀውን እጅግ ተወዳጅና ማንኛውም አሜሪካዊ እንደ አሜሪካዊ ቁጭ ብሎ በየዕለቱ የሚያየው ብቻ ሳይሆን በዴይስ ቲቪ አማካኝነት ሁላችንም የምናውቀውን ተከታታይ የቴሌቪዥን ትወና ትጽፍ የነበረች ብዕረኛ ናት። ይህ ብቻ እንዳይመስላችሁ The Young and the Restless የሚለውን መቼም ተወዳጅ ቴሌቪዥን ትወና በየቀኑ ሶፕ ኦፔራ መሰለኝ የሚሉት ሁላችሁም ታውቃላችሁ። እሱንም ከሚጽፉት መካከል ይቺ ባለ ታሪካችን ኮላቡፍ አንዷ ነበረች። እነዚህን ፕሮግራሞች ላይ የመጽሐፍ ዕድሏን እንድታጣ ያደረጋትን ከፍተኛ ውዝግብ ያስነሳባት ሁኔታ ውስጥ በ1996 በፈረንጅ ተዳረገች ሞሮኮ ውስጥ። አድማጮች የኦሳማ ቢንላደን ውሽማ ሆነች። አንድ ቀን ከሆነ ወዳጇ ጋር ቀጠሮ ይዛ በአንድ ሆቴል ሬስቶራንት ውስጥ ነበረች። ሞሮኮ ላይ ማይሶ አሬብ አሬብ ሆቴል። የቢንላደን ሰዎች ድንገት መጡ። ረጅሙ ቢንላደንም ተከትሎ መጥቶ ነበረ። ፈራሁት።
ተዘጋች ይሁንና ያን ጊዜ እንድታፈቅረው የሚያነሳሳ ውበት ነበረው ትላለች ፈራውና ባለ በሌለ ኃይሌ ወደ ሆቴል ክፍሌ በሩጫ ሄድ ለማምለጥ የምችለው ኦሳማና ሰዎቹ ተከተሉኝ በመጨረሻም አልቀረልኝም ራሱ ቢንላደን በሬን አስከፍቶ ገባ በሞሮኮ የሴቶች መብት እንብዛም ነው ጉዳይ የሚለው አካል የለም ያለ ውዴ የግዴኝ ሌሊቱን ሙሉ ይዞኝ አደረ ቢያስከፋኝምና ቢያስቆጨኝም መደፈር የሚሰጠው ስሜት ደስታ ባይኖርም እያደር ግን ይህ ባስገድዶ መድፈር የተጀመረ ግንኙነት ወደ ፍቅር እየተለወጠ መጣና የፍቅር መቤቱ እቁባቱ ሆንኩኝ ትላለች ከዛ የትግል ጓደኛ ሆንም አብረን ቁጭ ብለን ግጥም አጻጽፎ ነበረ ምግቡን ሰራውለች ጸጉሩን አበጠርኩለት እሱም እንቁና ገንዘብ አንበሸበሸኝ ያሻኝን እንደገዛ ወደ ጣሊያኗ ሚላኗ ከተማ ልኮኝ የደራ ገበያ ውስጥ ገብቼ መነጸር የጠባቂዎቹ የበላይ ተቆጣጣሪ አድርጎ ሾመኝ ከጠባቂዎቹም ያንዱን ሕይወት አጠፋሁት ሶሜ ግን ኦሳማ ማለቷ ነው አልጨከነኝም ያለ አንድ ቀን እስር በስተቀር አልቀጣኝ ከሶሜ ጋር በሞሮኮ ላማይሶን ሆቴል መኖር ተመከተኛ ነጫጭባ እንስት ጋዜጠኞች እንደሚሉት ዮሴፍ ባሪያነት አልነበረም ሞልቃቃም ቤት ነበርኩ እንዲህ ላለ አረባዊ ቢታ የልቡ እርካታ እንደ ሞኒካ ሊዩኒስኪ ወይም እንደ አስጠሊቷ የእንግሊዙ ልዑል ውሽማ ፓሜላ ያሉ ነጮች ብቻ እንጂ ጥቁር ሴትን ምን ሊል ይመኛል የሚሉ አናናቂዎች ጥቁር ናቂዎች እንደ ተመኙት ሳይሆን እንደ ማንኛውም የደላት ቀጭን አረባይም ቤት ነው ያንደላቀቀኝ ትላለች መጽሐፏ የምድራችን አንድ ለብቻው ሀያል ግን ከይሲ ሰው የልባው ቃሁኜ በኖርኩባቸው የቁባትነት ወራቴ ያየሁትን The Diary of a Lost Girl An Autobiography of Kolabov በሚለውና በ2006 በታተመው መጽሐፌ ያተምኩት እጅግ ጠቃሚ ቁም ነገሮችን የምራምኖ ተቀብሎ የሚያጤነው ጠፍቶ እንጂ ቢላደንን ቀደም ብሎ ሊይዙት በቻለ ብቻሉ ነበር ትላለች ነገር ግን በነጭ ባለሀብቶችና እውቅ ጋዜጠኞች በቁጥጥር ስር በወደቀው የሚዲያው ዓለም የተነሳ ደግሞ ይችላት የቢላደን ቁባት በሚንቀት ተውጠው ዝም ብለው ረጋግጠውት አለፉ ቁም ነገር ትላለች በጽሑፌ ውስጥ ግን የቢላደን ጠባቂዎችና ሠራተኞቹ ሞባይል ስልክ ይጠቀሙ እንደነበረ የገለጽኩት ለመጀመሪያም ጊዜ ይህን ያወጣሁት እኔ ነበር ቢላደን እንደ ሳዳም ሁሴን አምሮ የሚጠላ ፍጡር እንደሌለም በሚገባ ገልጬ የጻፍኩበት መጽሐፍ ነበረ ትላለች ዋናዋ የቢላደን የመጀመሪያ ሚስት ናጅዋ የቢላደን የመጀመሪያ ሚስት ናት ቢላደን ወደ 25 ልጆች እንዳሉት ነው የሚታመነው ናጅዋ የእናቱ ወንድም ልጅ ናት ወይም ያጎቱ ልጅ ናት ማለት ነው የመጀመሪያ ፍቅሩ ባለቤቱ ናት ከቢላደን ጋር አቅፎኝ ይተኛ የነበቁ ቁባቱ መሆኑን ማንነቴን በይፋ አምና ተቀብላለች አሁን ትላለች ናጅዋ ባሳተመችው የግል ታሪኳ በእርግጥ እኔን ሙልጭ አርጋ እኔን ከመጥላቷ የተነሳ ሙልጭ አርጋ ሰድባኛለች ቃሉን ለማስቀመጥ ፈልጌ ነው ትንሽ ለጆሯችሁ ደስ ካላላችሁ ይቅርታ አርጉልኝ አቤት ላንት ሸርሙታ ብላኛለች አለች ባረኛ ወር ነው ትርጉሙ እንግዲህ እንደምትገምቱት ነው ከሷ ግን ይሻላል አለች ጽፍ ሁሌ ባዶ አልጋ አቅፋ የምትተኛ ክንብንባም የበር መረጋገጫ ናት እሷ እኔን እንጂ እሷን አይደለም ሳያቋረጥ አቅፎ የተኛው ባይናት ኮላቡፍ አወዛጋቢ የሚያደርጓትም እንዲህ አይነት ተጋጭነቷም ለዚህ ነው ሲኤንኤን የዓለማችን አወዛጋቢዋ ሴት ያላት ወደ እኛ ስታመጡት ኮላቡፍ ጉዲት በኦሳማ የተነሳ ስሙ የገነነውና
በሚሊየን የሚቆጠሩ ብሮች ያካበተው ፒተር በርገን የአሳሳ ስራውና ብዕሩ ፍሬ ባያፈራ እንደ ሌሎቹ ሁሉ እኔን ወደ ማናናቅና ማጣጣል ወረደ። ይህን ያደረገው የራሱን የሽንት ቤት መጥረጊያ ጽሑፍ ዋጋ ለማሰጠት ብሎ ነው እንጂ ስለ ቢንላደን እኔ እንጂ እሱ አልነበረም ቁልፍ የሆኑ መረጃዎችን የሰጠው በለች። መጀመሪያ የቢንላደን እቁባት መሆኔን ያወጅኩት እኔ ሳልሆን የእንግሊዙ ዘጋርዲያን ጋዜጣ ነበረ። የአሸባሪ ፍቅረኛ መሆን የሚያኮራ ነገር የለውምና በዚህ በማፈር አፌን ዘግቼ ብቀመጥም ሁሉ ነገር እንድዘረዝረው ያስገደደኝ የጋርዲያን ዘገባ ነው። እሱን ተከትሎ በርግጥ የአሜሪካ የአገር ውስጥ ደህንነት መስሪያ ቤት እውነቱን እንዳወጣ ፍጥርቅ አድርጎ ስለያዘኝም ነው። ሲኤንኤን የዓለማችን አወዛጋቢዊቷ ሴት ሲል የገለጻትና በዚህ ፕሮግራም ላይ ፈጽሞ ያልነካሁት በርካታ ሰጥ አገባ ታሪክ ያላት ኮላፍ ጉዲች እንዳለችው ቢንላደን የወጣለት ግጥም ጸሐፊ ነው። በሕይወቴ አክብሬ ከያዝኳቸው ጥቂት ውድ ግጥሞች መካከል ከፊሉ የእሱ ናቸው። ግጥሞቹን እያወጣው በየዓመቱ ባነበብኩት ቁጥር የተለያየ ትርጉም ይሰኛል። ሞቱንም የሰማ ጊዜ በእውነት አዝኛለሁ። ለእናቱ ሐሚዳ የሁለት ልጆች እናት እንደመሆኔ አጠገብ ለአጠገብ እንድገናኝ ባንችልም ለሐዘንሽ እንድትጽናኝ አቅፌሻለሁ የሚል መልእክት። በጣም ብሩህና ጎበዝ የሆነ ግን እንደ ሂትለር የሚቆጠር ከሂትለር ጋር የሚናጸር አውዳሚነት ያለው ሰውም ነበረ። ተማች ነው፣ ያጋጫል፣ ያላጋል። ለሴት እምብዛም ክብር የለውም፣ ለጥቁር ሴትማ አይጣል ትላለች። እሱ ማለት ሂትለርና ኢርክ ተርነር ተቀላቅለው ማለት ነው ብላለች። ኢርክ ተርነር ውድ አድማጮች የዝነኛው አቀንቃኝ ቲና ተርነር የመጀመሪያ ባሏ ነው። ፊልምም ተሰርቶላቸው አንድ ናይት ክለብ ውስጥ ሲሰራና ቲናም ከእንግዶች መካከል እንዲዘፍኑ እድል አግኝታ ስትዘፍን አይቷትና ተመስጦባት ያገባት ነው። እሳጫሽና ደብዳቢ የነበረው ተርነር በዘፈን ትሬኒንግ ሰዓት እንዲህ አልዘፈንሽም እያለ በጥፊ በእርግጫና በቦክስ ከማጋጨቱ በላይ በሥራ ላይና በልምምድ ላይ ያለችም ድንገት በእጽ ተጋግሎ ገብቶ የሚደፍራት የታወቀ ሰው ነበረ። በመጨረሻ ስትፈታው ያፈሩትን ሀብትና ጥሪት በሙሉ የጋራ የባንዱን አውቶቡስ ጭምር ጥላለት ነው የወጣችው። ከሱ ይዛው የወጣችው ስሙን ብቻ ነበረ ተርነር የሚለው ነው። ይህንንም አጥብቆ ሲቃወም ዳኛዋ አታፍርም? ሀብቱን ሁሉ ለአንተ ነው ጥላል የሞተችው፣ ደግሞ የለፋችበትን ስም ልትከለክላት ነው ብለውት ነበረ። ይሁንና ያ የታወከ ጋብቻ ዋት ሀዝ ላቭ ጋት ቱ ዱ ዊዝ ኢት የሚሰኘውን የቲና ተርነርን ማስተርፒስ ለመፍጠር እየቻለ ነበረ። ኮላቡፍ ስለ ኦሳማ ቢንላደን ያለችው ሌላ ነገር ማሪዋና የሚባለው እጽ እርሻ ነበረው። በሀገራችን ሽሻት ብሎ የሚታወቀውንም ነገር በየቀኑ የሚያጨስ እሱንም ማዘጋጅለት እኔ ነበርኩ ትላለች። ልዩነቱ የሽሻ እቃው ከንጹህ ወርቅ የተሰራ ነበረ። ቢ52 በሚባለው የአውሮፓ የምዕራባውያን ሙዚቃ ተነስተሽ ደንሽልኝ የሚል የምዕራቡ ዓለም ካልቸርም ይመስጠው የነበረ ሰው ነው። እኔ ያላውቀዋለሁ ኮላቡፍንን ነበር ያለችው ታሪኳ።